ድረስ ይህንን ሰላምታ እያለ ነው የምንቀጥለው እና ለዚህ አበቃ ለዚህ ያደረሰን አምሳያ ዓለማት መጋቢ ዓለማት አዚ ዓለማት ቅዱስ አምላክ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሆናል። አሜን። ብፁዕ የቅዱስ ውእቱ ዘረከበ ክፍለ በትንሣኤ እንተ ትቀድም መጽያ ራእየ ዮሐንስ ምዕራፍ 20 ቁጥር 6 በፊተኛው ትንሣኤ እድል ፈንታ ጽዋ ተርታ ያለው ሰው ንዑድና ክቡር ነው ይላል አማርኛ። በፊተኛው ትንሣኤ ምን ያለው እድል ፈንታ ጽዋ ተርታ ያለው ሰው ንዑድና ክቡር ነው ይላል። ራእየ ዮሐንስን ሙሉን ስናየው አትሮን ስከለለ እንግዲህ ያው እያዘዝኩ ነው ለመርሐ ግብሩ ማስወጣ ራሱ አውጥቶ ከቁጥር 5 ጀምሮ እስከ 6 ያሉትን ያመክልናል። እንዲህ ይላል፣ የቀሩቱ ሙታን ግን ይህ አላይሽ ዘመን ይላል። ወደ ትርጓሜው እንዳንገባ ትንሽ ሰዓት ይጎትትብናል ብዬ ስለፈራሁ ትቻለሁ። ይህ ዘመን የቀሩቱ ሙታን ግን ይህ ዘመን ሺህ ዓመት እስኪፈጸም ድረስ በሕይወት አልኖሩም። ይህ የፊተኛው ትንሣኤ በፊተኛው ትንሣኤ እድል ያለው ብፁዕ ቅዱስ ካለ በኋላ ያለበት ሁለተኛው ሞት በእርሱ ላይ ስልጣን የለውም። ስለዚህ በፊተኛው ትንሣኤ እድል ተርታ ጽዋ ተርታ ያለው ሰው ብፁዕ ቅዱስ ነው፣ ንዑድ ክቡር ነው ይላል ባለራእይ ቅዱስ ዮሐንስ። ከዛ በፊት እንግዲህ የዘመነ ትንሣኤ ትምህርት ያው ትንሣኤ የሚመለከት ነው። እንግዲህ ተነግሮ ባያልቅም ዘመኑ ሊበቃው ላይበቃው ይችላል። ሊቃውንት እንደየ ምስጢራቸው እንደየ አባባላቸው በየእሁዱ በየሰንበታቱ ማለት ነው በየአውደ ምሕረቱ በየሰርክ መርሐ ግብሩ ምናልባት በዚህ ውስጥ የሚያርፉ በዓላትን መሰረት አድርጎ ይሄ ትምህርት በሰፊው ይሰጣል ዘመነ ትንሣኤ እስኪፈጸም ድረስ። ስለዚህ ትንሣኤ እንደው ፊደል ስጽፉ ባካችሁ ብዙም ጊዜ ስለ ፊደል እናገራለን ብዙም ጊዜ አሁን የብዙዎቻችሁ ትንሣኤ የሚለው ስጽፉ እየዞርን ብንፈትሸው በእርግጥ መምህራችሁ በዚህ ጉዳይ ሊታሙ ስላልሆኑ ይህን ሊነግሯችሁ ላይነግሯችሁ ይችላል። ተነግሯል በደንብ ነው የተባለው። ስለዚህ ትንሣኤ የሚጻፈው በንጉሥ ስ ነው። ትንሣአ ብለን ስንናገር በእሱ ስለምንጽፈው ትንሣአ ተነሳ፣ ትንሣኤ መነሳት፣ አነሳስ፣ አዲስ ሕይወት የመሳሰሉት እየተባለ ይፈታል። ከዚህ የተገኘ ነው። ስለዚህ እንዲያው ጠቅልል ያለ ነገር ቅድሚያ ለመያዝ ወደ ዋና ጉዳይ ወደ ርዕሱ እንመለስበታለን። ፊተኛው ትንሣኤ ምንድን ነው? ሁለተኛው ላይ ባለው ሞት ላይ አይሰለጥንበትም ያ የፊተኛው ትንሣኤ እድል ፈንታ ያለው ሰው የሚለውን ወደ መቋጫ መነጋገር ይችላል። ከዚያ በፊት በቤተክርስቲያናችን አስተምሮ ሊቃውንተ ቤተክርስቲያን አባቶቻችን በተረዳ ነገር እንዳስተማሩ ትንሣኤን ስናነሳ በዋናነት በአምስት አበይት ጉዳዮች ተከፍለው ትምህርቱ የሚሰጠው። ስለዚህ አሁን ርዕስ አድርገን በፊተኛው ትንሣኤ እድል ያለው እሱ ንዑድ ክቡር ነው ያልነው የሚመለከተው ውስጥ አንዱ የትንሣኤ ወይም ደግሞ ከምንጠቅሳቸው ሁለቱን የሚያቅፍ ይሆናል። ስለዚህ ትንሣኤ ስንል በአምስት መልኩ ነው ሊቃውንተ ቤተክርስቲያን ብዙ ጊዜ ሲያስተምሩ የምንማረው የምንሰማው የምናስተምረው። አንደኛው ትንሣኤ ትንሣኤ ህሊና ትንሣኤ ህሊና እንደ አጠር ባለ ንግግር ተዘክሮት እግዚአብሔር ማለት ትንሣኤ ህሊና ማለት እግዚአብሔርን አምፃ ዓለማትነቱን መጋቢ ዓለማት መሆኑ ፈጣሪ ዓለማት መሆኑ ማያትን እያፈሰሰ ነፋሳትን እያነፈሰ ቀንና ሌሊትን ክረምትና በጋውን እያፈራረቀ በመገቦቱ እየመገበ በጠብቆቱ እየጠበቀ እድሜ ለንስሐ ዘመን ለፍስሐ እየጨመረ ከትናንት ወደ ዛሬ ከዛሬ ለዚህ ሰዓት እንዲህ ላለው ጉዳይ ያደረሰ መሆኑ ማሰብ የጠቀስኩት ብቻ አይደለም፣ አይምሯቸው እስከቻለ ድረስ ተነግሮ ስለማይዘለቀ ስለዚህ ትንሣኤ ህሊና ይባላል። ሁለተኛው ትንሣኤ ልቡና ነው። ትንሣኤ ልቡና በሕገ ቤተ ክርስቲያን በምድረ ካህን በፈቃደ ካህን ሕገ ለኪዳን መሸለቁና
በትምህርት አብሮ ጸንቶ በስጋው ደግሞ በደጀ ሰላሙት አንድሶ መሃል ትንሣኤ ልቡና። ስለዚህ አንደኛው ምንድን ነው? አንደኛው ትንሣኤ ምንድን ነው? ትንሣኤ ህሊና። ሁለተኛው ትንሣኤ ልቡና። እነዚህ ሁለቱን አጣምሮ ሳይይዙ እና በዚህ አግባብ ሳይነሱ ትንሣኤ ማውራት እርከን ሳይደርሱ ኮርቻ ላይ መውጣት አይጥምም፣ አብሮ አይሄድም። ትንሣኤን ሳያውቁት ሰዎች ሳይነሱ ስለ ትንሣኤ መናገር የለባቸው። ስለዚህ በእነዚህ ውስጡ ነን እያከበርነው ከሆነ በእነዚህ ውስጡ ነን ካሳለፈው እሑድ የትንሣኤ ሌሊት እሑድ ጀምሮ እስከ በዓለ ሃምሳ ስንቀጥል በእነዚህ ውስጥ ሆነን ከሆነ በሀሳብ ብቻ አይደለም ተግባራዊ ምላሽ ሰጠናቸው ከሆነ እውነተኛ ትንሣኤ በዓል ማክበር እሱ ነው። ብዙዎቻችን ባሉ ባል የሚያስመስለው ድንግል ጌጥ የሚባል አንዱን ጥሎ አንዱን አንጠልጥሎ ይህ ስጋው ነገር ብቻ ነው ትንሣኤን ትንሣኤ የሚያስመስለው የሚመስለው ብዙዎቻችን ማለት ነው። የገበያውን መጨናነቅ የወጣችሁ አይታችሁ ትሆናል። እኔ እንግዲህ አላደገኝም አልወጣሁም፣ እንደትዳር አልቆጥረውም ግን አልወጣሁም አላየሁትም ተኝቼ ስለሚወጣ ግን ገና ሲደርስ አካባቢ አይቼዋለሁ። ምን አገር ሳይቀሩ በጣም ከባድ ነበር የነበረው ብቻ ማለት ነው። በቃ ባል የሚመስለው እሱ ብቻ የሚለውን አስምሩበት። እየናፍኩት እየተውኩት አይደለም። ስጋንም ነፍስን የፈጠረው እግዚአብሔር ለስጋ ምግበ ስጋን ለነፍስም ምግበ ነፍስን አዘጋጅቷል። ሁለቱንም በሚገባ መመገብ ነው ከኛ የሚጠበቀው እንጂ አንዱን እየነቀፍን አይደለም። ለቻለ ከፈቃዱ ቢሰዋ ቢተወ ጥሩ ነው። የቻለ ሰው ወደ ነፍሱ ቢያመዝን የሚነቀፍ አይደለም። አሁን ምላችሁ ነገር ስጋው ብቻ ነው። ብዙ ሰው ባሉን ባል እንዲያደርግለት ይፈልጋል። ስንቱ ለስጋ ወደ ወቅቱ ያለ ልጅ ሰላም ወቅቱ ያለ ሰብ ወቅቱ ያለ በዚህ አይነት መነሳት በትንሣኤ ልቦና ውስጥ ነው ስናስበው ትንሣኤ ትንሣኤ ነው የብዙዎቻችን ማለት ነው። እኔም የራሴን ልውሰድ እናንተም የእናንተን አምሳ ዓለማት ቅዱስ እግዚአብሔር ያስተምራል። ስለዚህ ሁለተኛው ትንሣኤ ምንድን ነው? ትንሣኤ ልቦና ባስመልሳ ሁለቱ ላይ በኋላ የትምህርታችን ርዕስ ምን ይላል? በፊተኛው ትንሣኤ እድል ፈንታ ጽዋ ተርታ ያለው ሶስቱ ንዑድ ክቡር የትኛው ሞት አያገኘውም ብሏል። ሁለተኛው ሞት አያገኘውም በእሱ ላይ በፍጹም አይሰለፍ። ትንሣኤ ማለት ይችላል ቤተክርስቲያናችን በአበው በቃል የተናገሩት በህይወት የኖሩት ያስተማሩት በረከታቸው ይድረሳል። ለመጨረስ አምስት ላልናቸው ሶስተኛው ጊዜያዊ ትንሣኤ ነው። ሰዎች ከሞቱ በኋላ በታምራት ለምሳሌ አልዓዛር አይደል አይደል አልዓዛር ከሞተ ከስንት ቀን በኋላ ትንሣኤና ህይወት እኔ ነኝ ያለው የትንሣኤ ጌታ ትንሣኤ እኔ ህይወት እኔ ነኝ ያለው አልዓዛርን ከሞተ ከአራት ቀን በኋላ አስነስቷል። አልዓዛር ተነስቶ አልቀረም ሞቷል። የመጠቅለያውን አምስተኛውን ትንሣኤ በኋላ ብናየው መደምደሚያው እሱን ይጠብቃል። ብዙውን ጊዜ የክርስቶስ ትንሣኤ በልዩ ትንሣኤ የሚለው መጻሕፍት አባቶቻችን ሲናገሩ ልዩ አለ ከነ አልዓዛር ትንሣኤ ሲለይ የሚለይበት ብዙ መንገዶች አሉ። አንደኛው ከአልዓዛር የአልዓዛር በብሉይ ስጋ ነው፣ የእርሱ ግን በአዲስ ስጋ ነው። የአልዓዛር አስነሽሻል፣ ሌላ አካል አስነሽ፣ እሱ ግን ወተንሣእኩ በስልጣነ ባሕቲቲ ነው። በራሴ ስልጣን ሞቱ በስልጣኑ ሁሉ የነገርነት ጉዞ በስፋት ስታዩ የተደረገው የተከፈለልን ነገር በፈቃዱ ነው፣ በስልጣኑ ትንሣኤውን በስልጣኑ ሞቱን በስልጣኑ አቀዳደም እንዳይሆን ሞቱ በስልጣኑ ትንሣኤው በስልጣኑ ፍቅረቱ በስልጣኑ ሁሉም በስልጣኑ። ስለዚህ ከዚህ ሲለይ የእነ አልዓዛር ትንሣኤ እንዲህ ነው፣ ከዚህ ይለያል። አስነሽሻ በብሉይ ስጋ ነው፣ ዳግም ሞትን ያስከትላል፣ እንደገና ደግሞ ይነሳል ያልዓዛር። ስለዚህ እንዲህ ያሉ ብዙ ተነስተው በታምራት ተነስተው በትንሣኤው ጊዜ እንኳን ሁላችን የምናውቀው መቃብራት ምን ብለዋል? ተከፍተዋል። አረ እንዴ አረ አረ ከአምስት መቶ በላይ ከስድስት መቶ ዝቅ ከአምስት መቶ ብቅ የሚሉ ሙታን ተነስተዋል። እስከ ትንሣኤው ድረስ መስክረው ወዲያው የሞቷሉ፣ እስከዛም ቆይቶ ይሞቷል። ይህ አሁን እንደዚህ ያለው ማለት ነው። ስንተኛው ትንሣኤ ማለት? ሶስተኛው ትንሣኤ ተሳረሰው ለወደፊት ግን ወደ ምረቱን ወደዚህ ይዘሻል ነው ገጻቸው ወደዛ ነው ማለት ነው። ይረብሻላል። የዛሬ ስንት ጊዜ ነው መጥቼ አንድ ትልቅ ጉባኤ ተደርጎ በዛ ነበር የቆምኩና ምስራቅ አለ መንገድ ምስራቅ ነው ኦዲያንሱ ወደ ምስራቅ ከምስሉ ጋር ማለት
ያ አጥቶት አይደለም እንግዲህ እነሱ አስቦ ስለሰሩት ቤቱን ለነሱ ዞሮ ዞሮ እግዚአብሔር አሁን እንግዲህ ያው ምንድን እንደፈለገ እንዴት ልባቸው ወደዛ ሰራው ይስተጽማ ነው ስሩ ብያለሁ ችግር የለውም ስሩ ይስተካከል ትንሣኤን ስናነሳ እንዲያው ምጽአትንም ሳብረን ስለምናነሳው እርገትን ስለምናነሳ ወደ ምስራቅ ወደ ምስራቅ ተመልከቱ ይላል ያቆም ስንተኛው ትንሣኤ ላይ ነው ሶስተኛው አራተኛው ትንሣኤ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅድም እንዳለ በልዩ ትንሣኤ በስልጣኑ የተነሳ ይነሳል ትንሣኤ በኩር ነው ማለት እሱ እንደተነሳ እኛ እንነሳል እሱ ያደረጋቸውን ነገሮች ሁሉ እናደርጋለን እንደተጠመቀ እንጠመቃለን እንደጾመ ጾመ እንደጸለየ እንጸለያለን እንደሞተ እንሞታለን ሥጋ ሰማዕታትም ሞተ ወደ እግዚአብሔር እንዲህ የምናስባቸው እነዚህ ሰማዕታት ያን ሁሉ ጸዋይቶ መከራ የተቀበሉት ማንን አብነት አድርገው አባታቸውን አምላካቸውን አብነት አድርገው ከእኔ ተማሩ ብሏል ያ ሁሉ ነገር ከእሱ የተማሩት ነው እንደ ሞተ እንሞታለን ሞቱን በሚመስል ከሞቱ ጋር ከተባበርን ደግሞ ትንሣኤው ጋር ደግሞ ያለ ምንም ጥያቄ ምንም ጀስቲፊኬሽን ያስፈልገው ምንም መሰለ ከትንሣኤው ጋር ደግሞ እንተባበር ቅዱስ ጳውሎስም በጥምቀት አምሳያ እየነበረ ትገልጾታል ስለዚህ አራተኛው ትንሣኤ ነው አምስተኛውና የመጨረሻው እንግዲህ አሁን አራተኛውን መሰረት አድርጎ አጠቃላይ ከመጀመሪያው ሟች የመጀመሪያው ሟች ማለት ነው በሰው ደረጃ ሞትን በመጀመሪያ ጊዜ ቀመሰው በስጋ ስም አቤል ከአቤል ጀምሮ የዓለም እስኪፈጸም ድረስ የሞተው ሰው ሁሉ የሚነሳበት ምን ይባላል? ትንሣኤ ዘጉባኤ። በሌላ አጠራር ትንሣኤ ዘለክብር በቀኝ ላሉት፣ ትንሣኤ ዘለአዛር በግራ ለሚቆሙት የማቴዎስ ወንጌል ምዕራፍ 25 ላይ አለ። ጻድቃንን ወይም ደግሞ በጎቹን በቀኙ፣ ኃጥአንን ፍየሎቹን በግራ ያቆማል። እረኛ በጉን ከፍየሉ እንደሚለየው በትርጓሜ ግን ሊቃውንት ሲያቀርቡት እሱስ ተለየ አይደለም፣ እያንዳንዱ ግብሩ በመራው ይሄዳል እንጂ የጨለማ ስራ ሲሰራ አይኖረው ብርሃኑ አይታወቀውም፣ ወደ ግራ ነው የሚሄደው፣ ያለመደው ነው ያመጣዋል። ለዛ ነው እንግዲህ ስድስቱን ቃላተ ወንጌል ሲጠየቁ ተርቤ አላበላችሁኝም ሲባል የለመዱት ነው መከራከር፣ አይናቸውን አፍጠው እንዴት መቼ ራበኝ ብለው እያሉ ይከራከራሉ። የቅዱሳን ግን ደግሞ በቀኝ ያሉት ሰርተው አልሰራንም፣ አበልተው አላበላንም፣ የታረዙትን አልብሶ አላለበስንም ስለሆነ የለመዱት ተርቤ አበልታችሁኛል፣ ራምላፈን በቸርነት ልትምራ ፈልገን መቼ ተርባሉ አንተ መጋቢሩ ባንተ እያሉ። ስለዚህ ተለይ የሚል የለም፣ ራሱ ስራው ይለየዋል፣ ሁሉም ወደ ለመደው ይሄዳል። ብዙዎቻችን ያው እንግዲህ በንግግርም በሰላምታ በሁሉም ላይፍ ስታይላችን እናንተ የምታውቁት እያንዳንዱ የለመድነው ነገር እጅግ ያሸንፈናል፣ ሳናስበው ሁሉ ይቀላቀልብን። ልምድ ክፉ ነው አባቶቻችን፣ ሰይጣንን ሳይሆን ልምድ ፍራ ይለን። በተለይ ከቤተክርስቲያን የቤተክርስቲያን ስርዓት ያለሆን በልምድ ዝም ብሎ ይለን፣ የልምድ አዋላጅ እንጂ ልምድ ክርስትና ክርስትና አውቀውት ጠንቅቀውት እስከ ሞት ድረስ ይህን የሚሰጡለት ነው እንጂ ተሰብስበው እንዲሚያወሩለት ብቻ አይደለም። ይህ መዘጋጃ ነው። እኔም የራሴን ድርሻ እናንተም የእናንተን መኖሩ እግዚአብሔር ነው። ስራ ለመስራት የምንመካከርበት ነው እንጂ ይህ ስራ አይደለም። እጅግ ከዚህ የሚርቅ በጣም የሚርቅ ስራ አለ። እኔ መናገሬ እንደ ስራ ብዙ ሊቆጠር አይችልም። የምናገራትን ከኖርኳት ነው ከእሱ ዘንድ ከፊቱ የሚያቆም እንጂ ሸምግዶ እዚህ ቁሞ ለሰው እንዲመናገር ነው ጀበ የትምህርት ቤቱ ፕሮጀክት ስራ ሰርታችሁ ፕሬዘንት አርኩ ባላለም እንደዛ ነው የሚሆነው ደረቅ። ስለዚህ የትንሣኤውን ጉዳይ ስንናገር ብዙ ጊዜ ከኔ ጋር ስንገናኝም የምንነጋገረው ሳይኖሩ ኑሮ አይመችም፣ ሳይነሳውን ትንሣኤ ትንሣኤ ብሎ አይመችም ብንፈልግ በፊተኛው ትንሣኤ እርሱንማ የግድ ነው እያመላለስን ያዛለብን። እርሳችን ምንድን ነው? ሴቶቹ አትናገሩ። በፊተኛው ትንሣኤ ምን ያለው? አዛስ ከዛ ምንድን ነው? ንዑድና ክቡር። አምስቱ የትንሣኤ አይነት በቤተክርስቲያናችን አስተምሮ አሁን ያልናቸው ናቸው። እስኪ አንደኛው አፍ ያለው ይናገር። አፍ ያለው አንደኛው፣ ሁለተኛው፣ ሶስተኛው ጊዜያዊ ሰው ከመስዋዕት አልነሳ እንግባባበታለን። አራተኛው የክርስቶስ ልዩ ትንሣኤ ብትሉ ደስ ይላል። የክርስቶስ ልዩ ትንሣኤ። አምስተኛው እሱ እንደተነሳ እኛም እንላለን እነሳለን። ትንሣኤን ስታስቡ እሱን ተስፋ ማድረግ መቻል አለባችሁ። ይህንም ተስፋችን አይደለም በነገራችን ላይ። እስከ ጊዜው እንብለው የወንጋቶ ጨረሰናል። ከዚያ ያለፈ ነገር የለም። በቃ ለእኛ ነው የተፈጠረ። ለአንክሮ ተሰክሮ ምግበ ስጋ ምግበ ነፍስ እግዚአብሔር ለማድነቅ ነው። ለማድነቅ ምት አቤት እንዲያርገ የሰራው እንዳንተ ብሉ ነገን ስለለመድ ነው አይደንቀን ለምደ ነው አለ። የለመዱት ነገር ብዙ አያስደንቅም። አዲስ ነገር ሲሆን ግን ሰው ይለውዳል።
ሰማይ ሁሌም ይደንቃል ደኔ ይሄን ያህል ሰው የሆነ ነገር ምንም ሳናቆምለት በስንት ቆደ ነው ይሄ ተደግፎት ላይ ተደረሰ እና ተምጣው እንደዚህ ማለት ለኔ በጣም ይገርመኝ ለእናንተ አላስገድድም እኔ ግን አምላክ አቦ ቢሆን ሁሌም ይገርመኝ በጣም ይገርመኝ ስለዚህ አባቶቻችን ሰማይን ያለምን ያቆምኩ ይላሉ ያለምን ያለ ባላ ነው ቀይረውና መሬትን አሁን ያለው ገልብጾ ነግረኝ ያዙ ይሄን የቀደመውን አቦ ንግግት ሰማይን ያለ ባላ በቃ ጸሎታችን ቁጭ ሰማይን ያለ ባላ በቃ ያለ ባላ እንዲቻርጎ ያቆመዋል እንደገረም ሰው ድራስ እንኳን ይወርስ ያጣ ያዙ የስንት ሰው ይረበሻል እንኳን የሰማይ ዝግብ ቤት ሊላለ ነው ማምለጫ የለውም ለምደነዋል ተው ከልምድ ግን ነው ዛሬ ደበኔ ሞቴ እናንተ ተላታችሁ ክርስትና በልምድ ሲሆን አያምር በመረዳሱ እንዴት ሆነ እንባን ባይላችኋል የክርስቶስ የማዳን ነገሮች እዚህ ላችሁ የሰማይታቱ ያን ያህል መገፋት የቤተክርስቲያን ዲሙሴ ውስጥ ይኮረኩራል ይሁን ያስነሳል የሚነጥ ነገር አለ ዝም ብሎ አይመጣም ታዲያ በመፎክርም አይመጣም ማንበብ መማር ማወቅ ቤተክርስቲያን በውል ማወቅ በየዘመናቱ ሰድራ ሰድራ ሊቃውንት ምንም ምንም እናደርገው የለም ዝም ብለን እየገለጥክ መማር እኮ እየገለጥክ ነው ግጽዋዮን አንስተው እስኪ ወንጌል ማናዘ ቅዳሴው በለው ዝም ብለው ተጠለቅ ተሰርቶ ያለቀ በዛ ሁሌ ለዋለው ሁሌ ለዋለው አዲስ ሰው ካለ ዛሬም ልበለው እኛ ተሰርቶ ባለቀ ቪላ ቤት ገብታችሁ ኑሩ ብንባል እንዲሁጅን የጠገብን ጥጋበኞች ይሆኑ ይዘምት ተሰርታ ያለቀች ቅዱስ ቤተክርስቲያን ምንም ምንሰራ የለም እስኪ ምንሰራ ነው ይናል ከተወለዳችሁ ነብስ ካወቃችሁ ነው ቤተክርስቲያን ምንድን ያደረጋችሁ የትኛው መጽሐፍ ጽፋችሁ እስኪ ያበረከታችሁ በቃ ተሰርቶ አልቋል ያችን ጠብቆ ደንብሯን ሳያስነኩ የአባቶችን ርስት አላስነጥቅም ብሎ መኖር ነው ያቃተ ይትሉ መከራውን እነሱ ተቀብለውታል ምናልባት መልኩን ይቀይር እንደሆን እንጂ የእኛ መከራ ራስን አሸንፎ ፈቃደ ስጋን ለፈቃደ ነብስ በምክረ ካህን በፈቃደ ጋን በህገ ቤተክርስቲያን ጸንቶ በስጋው ደግሞ በደጀ ሰላሙ ታትሞ ስርዓት በኩራትም እየከፈሉ እሱ እስኪጠና ድረስ መጠበቅ ብቻ ሌላ ምን ተባል ነው ይሁን እንጂ በየቦታው እንደፈለግ ነው እየተማማር ይህን አድርጉ ነው የተባለ እኒህ ሁሉ ሲሆኑ ነው የሁለቱ የመጀመሪያዎቹ የትንሣኤ ጉዳይ መነሳቱ ይመጣል ትንሣኤ ምንና ምን ትንሣኤ ሌላና ትንሣኤ ልብ ስለዚህ እነዚህ ናቸው የፊተኛው ትንሣኤ የተባሉት ለጊዜው ለዚህ ትምህርት ጉዳይ እነዚህ ሁለቱ ናቸው የፊተኛው በፊተኛው ትንሣኤ በትንሣኤ ሌላ በትንሣኤ ልቦና እድል ተርታ ጽዋ ፈንታ ያለው ሰው ንዑድ ክቡር ነው ሁለተኛው ሞት ማለት ክርስቶስ ተነስቷል የመጨረሻው ቅድም ያለው ትንሣኤ አንግዚ እንነሳለን በነገራችን ላይ ከአምስቱ አይማደ ምስጢራት መቋጫችን የጸሎት ሃይማኖት እንግዲህ ዶግማ ነው የሱም መቋጫ ወልስ ሲፈውትን ሳይሞታል የሞታንን መነሳት ምን እናደርጋለን ይመጣል ከዛስ ምን ይላቀጥሎ ቀጥሎ ምን ይላል የሚመጣውን ይሆን በቃ የመጨረሻችን አታው ምን ተብቀው የኛ ማስተማሩ የእናንተ መማሩ መምሩ እግዚአብሔር ነው በቋንቋ እንድንግባባ ነው ማንንም መመር የለም እዚህ መምሩ እግዚአብሔር ነው የኛ መቆም የናንተ መቀመጥ የኛ መናገር የናንተ መስማት ድምሩ ጤቱ የሚመጣውንም ህይወት እዘላለሁ እሱ ነው ሰው መኖር እንጂ ባርዳር ላይ ፎርገም ብትል እንጂ እንድንኖር አይደለም እስከ ጊዜው ግን ተወፎ ነግዳለን እንግዳ እየተቀበል ብዙ ስራ እንሰራበታለን ላወቀበስ ይሄ ትንሣኤ ሊና ትንሣኤ ልቡና እነዚህን ሳይነሱ ትንሣኤ መጠበቅ ጅልነት ነው እንዳይከብድብኝ እንዳይገርብኝ እንጂ እንዲሁ ነው ትንሣኤ ማክበርንም እንዲሁ ጅልነት እንደውካል ተቆጣችሁኝ ማለት ደፍሬ ነው የገባሁት እንደው ስጋ መብላት ብቻ ትንሣኤን ትንሣኤ ያደርገው አይደለም የፊተኛው ትንሣኤ ሁለቱ እነሱ ካልተነሳን ትርፍ ሊሆን ይችላል በፊተኛው ትንሣኤ የተባሉት በሁለቱ በህገ ማን ነው በትንሣኤ ሕሊና እና በትንሣኤ ልቡና ተነስተን ስናከብረው ከዛ በኋላ የኋለኛው ትንሣኤ ላይ የኋለኛው ሞት ላይ አይሰለጥንበትም ሁለተኛ ሞት አይሰለጥንበትም ምንም ዝም ብሎ ያለምንም ጥያቄ መግባት ደመማተሙ ታትሞበታል እያሳዩ መግባት በነገራችን ላይ ቼክ አፕ ነው አይደል አሉ እያሳዩ አይዲ አለ አይደል ተማሪ ሲሆን አይዲ አለ በየተቋማችን ምን አለ መታወቂያ ነው እንደቀላል አታርጉት መታወቂያ እዚህ ፍተን አግራለሁ መታወቂያ እኮ መታወቂያ ላይ ስንት ይዘቶች አሉት የባለ ስልጣን ፊርማ አለ ደሞ የዛ ተቋም ማህተም ህጋዊ ማህተም ነው በትክክል ሰው በቃ ያ መታወቂያ ሙሉ ነው የኛ መታወቂያችን ማግራችን ነው ለቤታችን ቅድስት ድንግል ማርያም በስም አጠራሯ ትግልና ምስጋና ይደረሳት ይሁሉ ይሁሉ ስብከት ይሁሉ የነገረ ስጋዊ ጉዳይ እኮ እሷ መሰረት ካላደረገ ፍርሽ እሷ ሳትጠራ ጉባኤው ማይላል
አልብቻ የለለውት ማርያ ሙላት። ስለዚህ የመታወቂያችን ጉዳይ እሷራ ያለ መታወቂያችን መቤታችን የባለ ስልጣን ፊርማ ያሳትት አይደል? አንተ ያስፈልግም ነገር ያስፈልግ ግልጽ ነው በቃ ዝም ነው። ማህተም ግን ያስፈልገዋል። ማህተም ስናስብ ደግሞ እጨቱ ብቻውን አያትም የተቀረጸው ማህተም ምን ያስፈልገዋል? ከዚህ ቀለሙ ጋር ዋሃብት ቀለሙን ለምትሰጥልኛላችሁ ለቅዱስ ሥጋው ለክቡር ደሙ ስጡት። እንጨቱን ነጽ መስቀሉ ስጡት የተሰዋው ዛሬ ይታተማል። ያን የያዘ ሰው መግባት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለ ሐሰት በእውነት ያለ ጥርጥር በእምነት ቀኝ ግራ የሌለው በአማናዊ ቃሉ የተነገረ ይህን እናምናለን። እንታመናል። ማመን ይቀድማል፣ መታመን ደግሞ ይከተላል። እናምናለን ብቻውን በቂ አይደለም፣ እንታመናል። ሰው ላመነበት ነገር አንድ ይሰጣል ወላሂ ማለት ነው። ስለዚህ የብዙዎቻችን ችግር ትንሣኤ ሕሊናና ትንሣኤ ልቡና ላይ ነው። ትንሣኤ ልቡና ምን ብለናል? በንስሐ ሕይወት በሥጋ ወደሙ በደጀ ሰላም በቃለ እግዚአብሔር ጸንቶ ታትሞ ነው። ይሄ የሌለበት ያከበርነው ትንሣኤ እናንተም የእናንተን እኔም የእኔም ሕይወት እንይና እሱ ትንሣኤ ሊሆን አይችልም። ለጊዜው የአንድ ቤት ልጆች ስለሆነ ተመሳሳይ የተሳተስ ነው ብዬ ልውሰድና እንዲህ በግልጽ መነጋገር ስላለብን ማለት ሳታስቡት ቀርቶ አይደለም። አሁን በጎጎጎን ብነግራችሁ መስነት ነው የሚሆነው። የታባ ነው ጥሩ በዚህ ዘመን እኮ ቀርቷል። የተሳሳትበት እኮ ቀረ በቃ። ትንሽ የሚያስቅ ምሳሌ ነገር ሲገባበት ያችን ብቻ ናት ጥሩ ቢ የዛሬው መምህር ያለው ልንገር ይላል። ያመሰጠረው ምስጢር ምስጢረ ሥጋው ይሁን የተዋህደው ምስጢር ይተውና ያችን የሆነች የምታስቀውን ብቻ ቤቱ ይዞ ይገባል። ኢቫሉዌት አድርገን ስላገኘ ነው ስላየ እኛም ያደረግናቸውን ጉባኤያት ሁሉ ስላየ ናቸው በቤታችንም ስለሞከር ያችን ብቻ ነው። አሁን አንዲት ምሳሌ ቢጨምር ምሳሌ ጥሩ ነው። ክርስቶስ ያስተማረበት አይደል እንዴ? ሴቶቹን በርሾ ሲያስተምር አይተናል። ገበሬውን በዘር እርፍ ይዞ ወደፊት እንጂ ወደ ኋላ የሚያርስ የለም። በአትክልቱ በመሳሰሉት እያስተማረ አይተናል። ለሰማያን ነገሩ ቅርብ ሆኖ እንዲታያቸው ያደርጋል። ምሳሌ ዘኢያስስ ቢሆንም ሊቃውንቱ ሕጸጽ አለበት፣ ጉልበት አለበት። አማናዊ ነገሩ በግልጥ አይገልጠውም። በቤታችን በመኑ በአምሳለ መኑ አስተማር ስለቅ ያለት እኮ የሚመስልበት አጣ። ይህም ብቻ ይህም ብዬ ልተውሽ መቼስ ግን ጠፍቶን ነው አንቺን የሚመስል የለም እያለና ከብሉያቱ ወትቶ ባህሬ ቁስ አውርዶ አውርዶቶ በምን መሰልሻለሁ ካለ በኋላ እንጂ ብዬ ተወሻለሁ ነ አለና በብዙ መስሏታል። ቅዳሴ ማርያም ላይ እንደምናየው ማለት ነው። ምሳሌው ግን አማናዊ ነገሩን አይገልጥም። ስለዚህ ግን ምን ያደርጋል ነገር በምሳሌ ዜማ በአንድ የዚህ በፊት የነበራች ተባብለናል። ጠጅ በብርሌ ይባላል ግድ የለም እንደውም ወቅቱ እንግዲህ ያው ይጠጣል አይደል። በነገራችን ላይ እኔ ይቅርታ አድርጉልኝ፣ በእኔ ሞት ደግሜ እላለሁ፣ ክርስቲያን በመጠን ነው የሚኖረው። ሀምሳ ብሉ ተብሏል ስለተለቀቀ መቼም መጠን አለ፣ ይሆንም መጠን አለ አይደል። መጠኑን ሲያልፍ ምን ይሆናል? ይሆን አላርም ያሰማል፣ ጠቅጠቅ ያደርጋል፣ አይስማማ፣ ጠቅለሸልሻል። እውነት ሁሉም በመጠን ሲያልፍ፣ ክርስቲያን በመጠን እንጂ ሲናገር በመጠን ሲበላ በመጠን መሬትን እንኳ ሲረግጣት በመጠን ነው። ብዙ እንጂ እንዲህ አይደለም አይሄድም። ከምሬ ነው የምላችሁ፣ ጥርጥር ሰው የለም። አይ እናንተን አይደለም የራሴ ነው፣ እውነቴን ነው የምላችሁ። በደንብ ካያችሁት በመጽሐፍ ቅዱስ ሚዛን ከመዘናችሁት በአበው ህይወት ካያችሁት ነው በደንብ ልሰሙ የምችሉ ምለው እንጂ በቁሙ ስታይ ነገር ነው ይመስል እያበሩትም ሊመስል ይችላል። እንደዛ አይደለም ክርስትና፣ እንደዛ አይደለም። እኛን ራሳችን እኛ ፈርመን እኮ በቃ አለ ነገር ደግሞ እኛ በታችን ሆናል ወገን። ስለዚህ በማስተዋል ትንሣኤውን ስናከብር ቅድም ያልናቸውን ትንሣኤ ህሊናና ትንሣኤ ልቡና ተነስቻለሁ። ካልሆነ በዚህ በፊተኛው ትንሣኤ እድል ሳይኖረኝ እንደው ዝም ብዬ ምግበ ስጋውን እንደው ርቦ ቤት ያፈራውን በቀባችሁ በዘርዝሮ ያልቃል ብዙ አይነቱ ያን በማድረግ ብቻ ትንሣኤ ማክበር ይቻላል ይመስለኛል። ስለዚህ በዚህ ዘመን በጣም የወደቅንበት በጣም ኤክስተርናላይዝ እያደረግ ነው ከእኛ ይመስለን ሲነገር ቃል እግዚአብሔሩ ወይ ለመምህሩ እንሰጠዋለን ወይ ለሆነ ነገር እንሰጠዋለን። ብዙዎቻችን እየተሸዋወድ ነው እዚህ የደረሰ ይህ የቆጠረ ነው። እኛ ደግሞ የምንሰራንበት ተብሎ ቢጠየቅ ትንሽ የሚያሳዝን ነገር ነው። ስለዚህ ወንድሞች ሄዶ አባቶችና እናቶች ሁሉ ሚንታላችሁ ባይምሮም ደስ ትንሣኤን ስናከብር እነዚህ በተለይ የመጀመሪያዎቹ ያልኳቸው ሁለቱ ላይ በውስጣችሁ ካልነገራችሁ ከንስሐ አባታችሁ ጋር ተመካከራችሁ ስጋው ደግሞ ለደጀ ሰላሙ ካልበቃችሁ ሁሌ በምክረታን በፈቃደታ ካልኖራችሁ ከቃለ እግዚአብሔር የነብስ ምግብ አስቶም ሲሲታ ለነብስ ቃለ እግዚአብሔር ውእቱ ነው ያሉት። የነብስ ምግብ ማን ነው? ቃለ እግዚአብሔር አሁን የምትመገበው። እንደዚህ ካላደረግን ትንሣኤ ብንለው
ያ ዝም ብሎ ይሄ ቤት ላይ ያለው ይሄ ከተማው ድባብ የምታዩት ይህ በውጭ ያለው ነገር የለም። እንደ ቤታችን የሚደምቀው ብፌው ቀጥለማው እንደምታረው ቤት እንደሁም ጥሩ ነው እኮ እሱ እየነቀፍታ ያለ እሱ ብቻ ነው የአይን ቀለብ ብቻ የአይነ ስጋ ማለት ነው እንዲህ የስጋ ብቻ አጠቃላይ የአይንም ምግብ አለው ነገራችን ላይ አሁን የምን ምግብ ነው ይሄ መጋቢ አዲስ ልትሰምታችኋል። ይሄ አሁን ጨፌ የምን ምግብ ነው? የአይን እኮ ነው። አይን ከሌለ ምን ያደርጋል? ሰምታችኋል? ቡናው የምን ምግብ ነው? የአፍና አፍንጫ ይሸተላል ታሸተላ ያ አርም አታረጉ ስትባል ሲቆላ ጠሽጠሽ ሲል ደግሞ ጆሮ ለጆሮ ምግብ ነው። ሁሉም ምግብ አላቸው በነገራችን ላይ። ስለዚህ ይሄ አይን ባይኖር ምን እያሉ መጋቢ አዲስ ሰምታችኋቸው አይን ባይኖር እንዳጋጣሚ ነው የዓለም አይን አንድ አይነ ስውር ቢሆን ዓለም የአበባ እርሻ ባንዴ በተዘጋ ነበር ያሉት ማለት አፍንጫ እንደ አገልግሎትም ቢያቆም የነ ፓሪስ የነ ሱዳን ሽቶ የሚባል ባልኖረ ነበር። አሁን ይህን ወደ ነገረ ቤተክርስቲያን አመታችሁ ስታዩት እኔ እግዚአብሔር እናይበታል እግዚአብሔር እናመሰግንበት ወይ አምላካ እንዲያ ሲነገር ገርብታችሁ ነው የሚሄድ ወደዛ ወደ ፈጣሪ ነው የምትሄዱ። ሁለት እኮ ነው እንደ አንዳፍታ ፍን ቢላው ምን ጭንቅ ነው ወይ እያለ ምንም አይመስለን ስናጣው ነው የሚቆጭ ብዙ ነገር ማለት ነው። ቃል እግዚአብሔር ነው ሌላውንም ነገር። ስለዚህ እንደውችን ዘመነ ትንሣኤን ስናከብር እኔ ልል የፈለኩት ውስጤን ብዙ ሊያስቆመ ያልቻለ ምጠቶኛ በፊተኛው ትንሣኤ ካልተነሳ የኋለኛው ትንሣኤ ላይ በጣም ትልቁ ይሄ እኮ ቅምሻ ነው የመግቢያ ስነ ስርዓት ነው። አሁን የትንሣኤ ከያልናውን መብራት የምናበራው እኮ ምሳሌ ነው እኮ ያ እንኳን ለብርሃነ ትንሣኤ ነው ያልኳቸው አይደል። ብርሃነ ትንሣኤ እንዲህ እኮ በአንደበት የሚገለጥ አይደለም። ብርሃኑ እሷ ምሳሌ ናት የምናበራቸዋል ዋናውን እያየ ነበር። እንዲህ እንደ እግዚአብሔር እኮ ቸር ነው እንደ ሞዴሉን እኮ ነው እያሳየን ያለ። አሁን ቦታውን ጥሩ ቦታ ስታዩ ገነት ትላላችኋል። በቃ እንግዲህ ወደዛ ነው አላማችን። አንተ የገነት አሪ ቦታ ገነት በቃ ይህን ቅምሻ ነው ማሳያ ቤተክርስቲያን ይዛ ምሳሌ ናት። አሁን አጸባሙ ስታዩት በግብትን ያለው ሰላም ከዚህ ከተማ ማለ እዚሁ ካታ ውስጥ ነው ስትገቡ ሰላም አለው ውስጥ ላይ የሚበቀሩ የሁሉ ጫጫቴ የለም ይኔት ይገቡ ቃል ኪዳን ነው እናንተ እንዲህ ብሎ የታፈኑ ነገር የለም ጸጥ ይላል። ስለዚህ ቅምሻ ነው። የዚህ ዓለም ነገር እንኳን ምንጻው ስትሄድ እንዴት ደስ ይላል። አሁን እኮ በራሳችን ትንሽ ቁመት ቀጥለን እኮ እዚህ ደረስን መለሰ እንወርዳለን እንዲሁለታል። ይህ ጥበቡ ጥሩ ነው። አሁ ከመሬት ካሉ ሰዎች አሁን ያ እንለያለ ወተናላ ትንሽ አጋማሽ አድርገና ተዚ ይመጣ ባለፈው እናንተ ቆርጣችሁ እንዲህ ስመጣ አይ አርጎ በዛው የሚቀርብ ይሆን እንጂ ዙሮ እየተወረደ ዳገትን ያጋሉ በፍሪ ስመጣ እሱም ነው እንደ አምላክ አሁን ወይ ቅዱሳን እኔ አሁን በዛ በፍሪ ምስሄደ ትንሽ ሚል ለማናቸው ቅዱሳን ሐዋርያት ደግሞ ወደ ምናታች ደጎት ብዙ ስታት አይጎድ አልሞክራትም እንጂ እናንተ እኮ ብዙ ነው የምትሰሩት ነበር ከማይጨበጥ ነገር ይሄ ነው ክርስትና እንዲህ ሲኖሩት ነው እንጂ እዚች ባለች 40ና 35 ደቂቃ በሚሰጠው ትምህርት ብቻ አስምሩባት ብቻ ነው ያልኳት። ይቺ የት መግቢያ ናት? የረቀቀው የሚጎላባት የራቀው የሚቀርብባት አጠር ምጥንላ ትፍጥላ። ከዛ በኋላ ግን ብዙ አሳይነት ለማን ይተዋል? ይሄ ነገር በግላችን ጠንካራ ስንሆን ቤተክርስቲያናችን ጠንካራ ስንሆን እንደጋራ ንበጣ ልጆቿ ነው እዚህ ያሉ በዚህ በኩል በሰማንያ ቀን ማመጣ የወለደችው በዚህ በኩል ያለው በአርባ ቀን የተመስገን ትላለች። አሁን እዚህ ያለ ልጅ ያስደስ ነበር እሱ ቤተክርስቲያን ነች ካቧለው ሰውን በኩራት ነው እንዲህ መታ እግዚአብሔርም እንዲሁ ደግሞ እንደ ክፉን ያርቅና ተገልጦ ደግሞ ሌላ ጉዳይ ውስጥ ሲገባ ደግሞ በጣም ታዝናለች። አንገት ትደፋል። ልጃችሁ እኮ ጥሩ ሲሰራ ትደሰታላችሁ ኩራት ትሰማችኋል። መወጫጮች ትፈንግ ላይ ወራ ምስሷል ወለድ ምስል ልጅ ሲያጠፋ ደግሞ ትሳቀቃላችሁ። እንደው ሲያውቀዋል አንዳንድ ልጅ አይታችሁ ከሆነ ሲያውቀው የማነው ልጅ እንደዚህ ባ እንደዚህ ምንድን ነው እንደዛ አስቡት ምሳሌ ነው። ስለዚህ ወንድሞቼ እህቶቼ በድጋሚ አምላከ አበው ቅዱሳን ቸርነትና ምሕረቱ ገዝቶ ዘመነ ትንሣኤውን እንድናከብር እዚህ እንድንደርስ ፈቅዶልናል። ክብርና ምስጋና ለስም አጠራሩ ይሁን። ነገር ግን ይህን ዘመነ ትንሣኤ ስናነሳ ቅድም ያለ የትምህርት ምነስ በሉሊና እንጨረሰ ምንድን ያለ ማይናገር ያለው ዲዛይን የተሰጠኝ ያጠፋችሁ ማለት ቢያንስ እችን ይዛችሁ ነው እችን ሳትዞላችሁ ማለት ከስሮ መሄድ ነው። ከዚህ በፊት በድሞ ተናግራሉ ገበያ ነው የመጣችሁት። አሁን እቺ የገበያ ማዕከል ናት። ገበያው ግን በአንጽሖተ ቤተ መቅደስ እንዳየ ነው ያን አይደለም የነብስ ገበያ ነው። ስለዚህ ወረት ተይዞ ነው አይደል መቼም ገበያ የሚመጣው ወረት ተመቶ ወይ ስንጥቅ ለማትረፍ ወይ ሶስት እንደዛ። ስለዚህ እዚህ መጥተውን የሚያተርፍ ይኖራል አተራረፉ እየቀሩ ነው ብቃ የሚያተርፍ ይኖራል ባጭሩ
አተራርፉ ደግሞ ደረጃ ይወጣለታል። እጥፍ የሚያተርፍ ይኖራል፣ ሶስት እጥፍ እያለ